ሰላም እንደምናላችሁ፣ እንኳን ለብርሃኑ ትንሣኤው አደረሳችሁ። ዛሬ የምሰራው የዚሁ ዓመት በዓል የበግ የጎድን ጥብስ ነው እና ያው ጎድን ጥብሱን እየከተፍኩት ነው ጀምሬያለሁኝ። አሁን እንግዲህ ወደ ስራው እንሄዳለን። ይሄው የጎድን ጥብሱ እዚህ አለኝ። እንዲህ ከተፈተፈ አደርገዋለሁኝ። ትንሽ ጮማም አለው እተዋለሁ፣ አደርገዋለሁ አብሬ። አሁን ሳትን እንሻግለዋለሁ። በጣም ለስላሳ የበግ ጎድን ነው። ቆራርጨዋለሁ። ያለሁን አሁን መጀመሪያ አጥንቱን ጨምረዋለሁ። Thank you.
ደግሞ ስጋውን ጨምረዋለሁ። አሁን ከላይ ነው ሽንኩርቱን የምጨምረው። ነጭ ሽንኩርት የሚሻለኝ እሱም ከላይ እጨምርበታለሁ። ጣፍጣል። Ciao.
ከመጨረሻ ቃሪያ ጨምራለሁ። አሁን ያው በእንጀራ ላይ አደርገዋለሁ። በጣም ቆንጆ ሆኗል። ዋዜ ያለኝ ቆንጆ ጥብስ ሆኗል። መቼም ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። እንግዲህ በዚህ እንለያያለን። የሚቀጥለው ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። አመሰግናለሁ። ባባይ